እንዴት ናችሁ? ይህ የእኛ ዝግጅት ነው። አይናለም አራና ሄኖክ መኮንን አብረን ነን። የዛሬ ዝግጅታችን የምንጀምረው ደግሞ የእኛ ድራማን በማስቀደም ይሆናል። በመቀጠል ደግሞ ከድራማ በወጡ ሀሳቦች ከእንግዶች ጋር እናወራለን። አሁን ወደ የእኛ ድራማ እንለፍ። ባለፈው ሳምንት በእኛ ድራማ ብርቱካን ፈዘሽ በቀለ እያስቸገረኝ ነው። ምን? እኔ በቃ ቤቱን መልቀቅ ነው ያለብኝ። የት ልትሄጂ? ከተማ ነው። ብርቱካን፣ የቀሩትን ወስደሽ ጓዳ ሞክሪያቸው። እሺ፣ እንዴት ልብስና ጫማሽን ትሰጫታለሽ? አሁን አሮጌ ልብስ ብሰጣት ምን ጉዳት አለው? እንግዲህ የቀራት ከአንቺ ጋር ገበታ ቀርባ መብላት ነው። ውድ ተማሪዎች፣ ለረዥም ጊዜ በጉጉት ይጠበቅ የነበረው የምርጫ ውጤት ዛሬ ታውቋል። ከተወዳደሩ ሶስት ቡድኖች ትምህርት ቤታችንን የሚወክለው የኛ ባንድ ነው። የኛዎች እንኳን ደስ አላችሁ። ትምህርት ቤት ልጅ መጥቼ ነበር። ለምን ነበር? ስራ ፍለጋ ነው። ሰሞኑን እዛ ስለሙል ቆመሽ ስታሽካኪ ባይሽ ጉድ ነው። ለምለም፣ እራትሽን አልበላሽም። አሁንም አኩርፈሻል ማለት ነው? እኔ ምንም አላረኩም እኮ። እንግዲህ ለም፣ እኔ ለእኔም ሆነ ለእናንተ ለልጆቼ ይበጃል የምለውን አድርጌያለሁ። ከእንግዲህ ጥሩ ነሽ ሚስቴ ነች፣ ለእናንተም እናት ማለት ነች። አንቺ ቀንብሽ፣ ዘይቱ የት ገባ? ጠጥተሽ ነው አይደል? ልትክዢ ነው? ለምለም፣ ይሄ ቤት እንጂ በረት አይደለም። ቀንብሽ ውጭ። እንዴ ጥሩ ነሽ፣ ሁሌ ቤት እንደምትገባ ታውቂ የለ እንዴ? ከእንግዲህ ወዲያ ፍቅራችሁን በውጭ ያድርጉት። ደግሞ ለምንድን ነው ከሳጥኑ ጋር እንዲህ የምትታገዩ? ዘይት ፈልጌ አልከፈትም አለኝ። አረ እንዳትሰብሪው፣ ቆልፌዋለሁ። ለምን? ተቆልፎ አያውቅም እኮ። እሺ አሁን ክፈችልኝ፣ ዘይት ላውጣ፣ ቁርስ መስራት አለብኝ። መጀመሪያ ከብቶቹን አውጭ። ቁርሴን ሳልበላ? አዎ፣ ከእንግዲህ ወዲያ ከብቶቹን አውጥተሽ ነው የምትበይው። እንደምን አደርሽ ለምለም? ደህና አደርክ አባዬ። ዛሬ ደግሞ ምን ሆነች? የእሷ ነገር ምን ይታወቃል? እንዴት እንዴት እንደምትሆንብኝ ብታያት። አንተም ምንም እያደረግክ አይደለም። ምን ማለትሽ ነው? እያሞላቀካት እኮ ነው። እስኪ እንግዲህ በኋላ እናገራታለሁ። ስንት ያናገርካት እና ምን ላርግ? ልጅቷ እኮ ለትዳር ደርሳለች። ሙላት ትዳር? አዎና። ከዚህ በኋላ እንግዲህ ቆማ ትቅር ካላልክ መዳር ነው ያለብህ። ገና ናት እኮ። ደግሞ ትምህርቷስ? የተማሩት የት ደረሱ? ይልቅ አረጋ አይኑን ጥሎባታል አሉ። እሱን የመሰለ ጠያቂ አስቀይመህ እንዳትመልስ። እስቲ አንድ ጉዳይ አለችኝ፣ ደረስ ብዬ እመጣለሁ። ወንድሙ እፈልግሃለሁ ብሎኛል፣ ከመጣ ይጠብቀኝ። እሺ። ጊዜ ሹፌር የልሜ መኪና ስኬቴን ይዘና ተስፋን ይዞ ሰርቶ ያጀረ የለም የከሰረ ልጠብቃት የነገዋን ጀንበር አላት መልካም ነገር ነጋንዴ ተነስቷል ነጋዴ ሌሊቱ ነጋን እስኪንም ያለኝ ሸክፌ ልደሰት በትርፌ አውቃለሁ ትልቁ ኪሳራ መናቁ ነው ስራ አምስቷን አስሯን ለቅሜ ልድረስበት ከልም ሁለት ብር ገዝቼ በሁለት ብር ሸጬ እንዲሙጭ አንተ ምን ሆነ ነው እንደዚህ ምታይኝ እንዲህሙ ማጠዋት እዚህ ምን ትሰሪያለሽ ትምህርት የለም እንዴ አራለም የሚዬ ትምህርት ቤት ከመሄዴ በፊት ላናግርሽ ፈልጌ ነው
በይ ቁጭ በይ፣ ሻይና ፓስቲ ልጋብዝሽ። አይ ይቅርብኝ፣ ይልቅ ላናግርሽ። ምንድን ነው ሚሚዬ? ይህን ከተማ ጥዬ ለመሄድ እያሰብኩ ነው። እንዴ አንቺ ይህን የስደት ሀሳብሽን የተውሹ መስሎኝ ነበር እኮ። አረብ ሀገር እኮ አይደለም፣ ወደ ትልቅ ከተማ ለመሄድ ነው ያሰብኩት። መለሳሪ እኔ እንጃ፣ ሰው ቤት ተቀጥሬም ቢሆን እሰራለሁ። እሙ ስደት ቀላል ነገር እንዳይመስልሽ፣ በራሴ ህይወት አይቼዋለሁ። አውቃለሁ። ለዚህ እኮ ነው አንቺን ላማክርሽ የፈለግኩት። ሰላም ናችሁ? ሰላም ነው ጩኒ። ይቅርታ ሚሚ፣ ያረፈርኩ። አረ ጩኒ በጣም ነው ያበዛሽውሽ። እንቅልፍ ጥሎኝ እኮ ነው። በእናትሽ የአባባን ቡና እኮ በሰዓቱ ማድረስ አለብኝ። እኔ ደግሞ መንገድ ላይ እናወራለን። እሺ። ቡርቴ! አረ ብርቱካን ሰላም በይ። ደህና አደርክ? ማንቲስ ትምህርት ቤት ሄዷል። እንዴት ጥሎኝ ይሄዳል? እኔ አላቅም። እኔ ምልሽ ቡርቴ፣ ማንቲም የለም እትዬ ስመኝንም ግቢ ውስጥ አይቻታለሁ። ብቻችንን ማለት ነው። በቀለ በየት በኩል ገባ? አላየሁም እኮ። እትዬ ስመኝ፣ እትዬ አማረች፣ ደህና አደራችሁ። ደህና አደርክ በቀለ። ወሬ ይዛችኋል ብዬ ነው ሰላም ያላልኳችሁ። ማንቲ እኮ ጥሎኝ ትምህርት ቤት ሄደ። ትምህርት ቤታችሁ ለሚዘጋጀው ውድድር ስራ አለብኝ ብሎ በጠዋቱ ነው የወጣ። እረስቸው ነው። በሉ እኔም ልሂድ። ደህና ዋሉ። ቆይ ቆይ በቀለ፣ እግረ መንገድህን ለባለ ወፍጮ ቤቱ ይህን ብር ስጥልኝ። በርበሬውን ብርቱካን በኋላ ታመጣዋለች። እሺ። ደህና ዋሉ። ደህና ዋሉ። ብርቱካን ሂጂ እስኪ ቡና ፊልን። እሺ። ብርቱካን ስራዋ ላይ ጎበዝ ትመስለኛለች። በዛ ላይ ጸባያ ወርቅ ነው። ብቻ እንደዚሁ በቀጠለችልኝ። በደንብ ከያሻት ትቀጥላለች። ይኸው የኔዋ ከኔ ጋር ስንት አመቷ። በደሞዝ እንኳን ሳልጎዳት አልቀረውም፣ ግን ከጨመርኩ ደግሞ ትቀብጣለች ብዬ ፈራው። አይ በደንብ መያዝና ማቅበጥ የተለያዩ ናቸው። እሙ እኔ ስለ ስደት ብዙ ጊዜ ነግሬሻለሁ። አሁን ወደ ኋላ ሳስበው ካለሽበት ሁኔታ ማምለጡ ብቻ አይደለም ከባዱ ነገር፣ ከዛ በኋላ የሚመጣው ጣጣ ነው። እንዴት? ገና በዛች እድሜ በዚህ በማላውቀው ከተማ ዘመድ የለኝ፣ ገንዘብ የለኝ፣ የምጠጋበት እንኳን አልነበረኝ። እንዴት እንደሚያስፈራ አስብ። ግን ሚሚዬ እንደምንም ተቋቋምሹ። አይ ይህንን መቋቋም አልሹ። ይቅርታ ሚሚዬ፣ ስቃይሽን እንደገና አስታወስኩሽ አይደል? ለዛም ሆኖ ሀሳብሽን በቀየርሽልኝ። እኔ ግን እንደምንም እናቴን መርዳት መቻል አለብኝ። ሚሚ ምን ነው ዝም አልሽ? እሙ አንድ ያልነገርኩሽ ነገር አለ። ለማንም ተናግሬውም አላውቅም። ምንድን ነው እሱ ሚሚ? ግን ሚስጥር ነው፣ ለማንም እንዳትናገሪሽ። ለማንም አልናገርም። ከሀገሬ ወደዚህ ስመጣ መንገድ ላይ ተደፍሬ ያለው። ምን? የሆነ ሰውዬ መንገድ የሚያሳየኝ አስመስሎ ጫካ ውስጥ አስገብቶ ደፍሮኛል። ወይኔ ሚሚዬ፣ ይህን ጉድ ተሸክመሽ ነው የምትኖረው? እሙ ይህንን ሚስጥር ያወራውልሽ ሊያጋጥሙሽ የሚችሉ አደጋዎችን እንድታውቂ ነውሽ። ሳሪ ሚሚ አልመጣችም እንዴ? ለምን ዛሬ ሰላምታ የለም እንዴ? ይቅርታ ሳሪ፣ በጣም እርቦኝ እኮ ነው። ምን ነው ቁርስ አልበላሽም እንዴ? ምን እበላለሁ? እቺ ጥሩነሽ ሙላት ሴትዮ ምግቡ ላይ መቆለፍ ጀመረች። ለምን? እኔ ምን አውቃለሁ። ከመሬት ተነሳ ጠልታኛለች። አሁንስ ቤቴ ራሱን ያስጠላኝ። አይዞሽ ለምለም፣ አትበሳጭሽ። ቤትናት ያለሳች ቤትናት ሚኝ እሰይ ሚኝ የመጣሽ። እስቲ ፓስቲካ ልስጪ። ከዚህም ግድ ውስጥ ውሰጪ። እኔ ለአባባ ቡና ሰጥቼ ልምጣ። እሺ። ሳሪካ ምንድን ነው ሁሉ ወረቀት? የጥሪ ካርዶችና ስፖንሰር መጠየቂያ ደብዳቤዎች።
ዛሬ እኮ እኔና ማንቲ ከበጎ ፈቃደኛ ተማሪዎች ጋር ስብሰባ አለን። ቢሮም ተሰጥቷቸዋል አሉ። እሱስ በቀረብኝ ነው። እኔ እዛ ቢሮ ባሌ ደስ ይለኝ ነበር። ለምን ሳሪታ? የተሰጠን ቢሮ እኮ ያየለ ድሮ ቢሮ ነው። እና ቢሆንስ? እኔ እዛ ክፍል መግባት ይጨንቀኛል። ያለ እኮ ነው የሚመስለኝ። አይዞሽ ሳሪታ። አይዞሽ ሳሪ። በቂ ዛሬ ደግሞ ቦርሳ ምን ያክል ሰው ደብቀ ይዛል እንዴ? ዝም በል ባክ። የሆነ ነገርም አለ። በጣም ተለቀብኝ። እስኪ ዝም በል። ትጀርሽ ብሮ ወደዚህ ያዩ ነው። ሁላችሁም የቤት ስራችሁን አውጡና ጠረጴዛችሁ ላይ አድርጉ። እየዞርኩ ሰበስባለሁ። ያልሰራችሁ ካላችሁ አሁኑኑ ክፍሌ ልቀቁ። አንተ ይሄ ደብተር መሆኑ ነው? እንደዚህ ብጭቅጭቅ ብሎ ይማሩ እያሾፍሽብኝ ነው ሜላት? አይደለም ትችያለ። ውጭና ፊት ተንበርከኪ። እስኪ ይሳቅልሽ እንደሆነ እናያለ። እንዴ ትችያለ። ነገርኩሽ እንግዲህ። ዛሬ የምንማረው እሙዬ፣ አንቺም በእኔ ታሾፊያለሽ? አረ አላሾፍኩም ቲቸር፣ የእውነት አስነጥሶኝ ነው። ሂጂ ከጓደኛሽ ጋር ተንበርከኪ። ተነሽ በቂ። አረ ጉድፈላ፣ አፍንጫዬን እየቆጠቆጠኝ ነው። ታዲያ ምን ላድርግ? ማን ተጋፍቶትና በቀለ? ምንድን ነው ከቅድም ጀምሮ የምትንሾካሾኩት? መንበርከክ ትፈልጋላችሁ? ከማስነጠሴ በፊት ቀድመው እንዲያውቁልኝ። ይህችና ሽብሩ ዛሬ አድማ ነው እንዴ የያዛችሁት? ቲቸር፣ እዚህ ክፍል የሆነ ነገር አለ። የምን ነገር? እኔ እንጃ፣ ግን ሁላችንን እያስነጠሰን አለ። በቀለ፣ እኔ አይደለሁም። አንተ ማን አለ? እየዞርክ እያንዳንዱን ተማሪ ፈትሽልኝ። እንደዚህ ክፍሌን የተዳፈረ ተማሪ ወይ ብቻ። ሜላትና ሙዬ፣ በሉ ወደ ቦታችሁ ተመለሱ። ጋሼ፣ እትዬ ስሜን በርበሬ አምጪ ብላ ልካኝ ነው። በርበሬውንማ በቀለ ይዞት ሄዷል። እንዴ የት? እሱ እኮ ትምህርት ቤት ነው ሄደው። ብርቱካን ነው ስምሽ? አዎ። ትምህርት ቤት ነይና ውሰጂ ብሎሻል። እንዴ እሺ ሙዬ፣ ያንቺን ደግሞ አምጪ። የኔን ፈተሽ እኮ አይደለም እንዴ? እንደገና በደንብ ልፈተሽ። አንተ በቀለ፣ አሁን እሷ በዛውሽ። የትምህርት ጊዜያችንን ገደልክብን እኮ። ሳራ፣ እርምሽን አምጪ። በርበሬው እስኪገኝ ድረስ ትምህርት የሚባል ነገር የለም። እናንተ ምንድን ነው የምትጨቃጨቁት? ቲቸር፣ ሁላችንም ተፈትሸናል። የቀረው በቀለ ብቻ ነው። እኔማ ፈታሽ ነኝ፣ አልፈተሽም። ቲቸር፣ እሱም መፈተሽ አለበት። ልፈትሸው? ግድ የለም። በቀለ፣ ቦርሳን ወዲያ አምጡ። እሺ፣ ይኸው። ምን ሆኖ ነው እንደዚህ የሚከብደው? ምሳቀይ ነው። አገልግል ነው እንዴ ያስከው? እስቲ ክፈተው። በቀለ፣ ምን ልትሆን በርበሬ ክፍል ይዘህ መጣ? ሌሎቻችሁ ውጡ። በቀለ፣ እኔ እናንተ የምንጨርሰው ጉዳይ አለ። ጀለሶች፣ አረፈድኩ። ይቅርታ። አላረፈድሽም የሚዬ፣ ግን ቶሎ ልምምድ እንጀምር። አዎ፣ እኔም የዝግጅቱ ስብሰባ አለብኝ። እኔ ቤቴ ምሳ ልበላ መሄዴ ነው። እንዴ ላት ልምምዱስ ዛሬ አላሰኘኝም። በሉቻ። ምን ማለት ነው? ሜላት ሰሞኑ የምናደርገው ነገር ምንም አይጠማትም። ያቺ ሰላም የምትባል ልጅ መታ ከሄደች በኋላ ደብረናት። ታዲያ እኛ ምን አረግናት? ትያት እባክሽ፣ እኛ እንለማመድ። አዎ እንጀምር፣ ያን ጥበብን እንለማመድ። ጀምሩ። እሺ። እኛ እናት እንደዚህ ትል ነበር፣ ለሚማራት ትጠልቅም ጀንበር ነትን በቀን ማይረታ
እውቀት ነው የሴት ልጅ ውበቷ። አይ ወንድሙ! ውይ ወንድሙ፣ ቀድመህ ደረስክ። ችግር የለውም ሙላት፣ ከጥሩነሽ ጋር እየተጫወትን ነበር። በሉ ምሳ ላቅርብ። የለም የለም፣ እኔ እንኳን ቤት ሄጄ ልብላ፣ ባለቤቴ ትጠብቀኛለች። ኧረ ተው ወንድሙ። ግድ የለህም፣ ሌላ ቀን ይሻላል፣ ሌላ ቀን። በሉ እናንተ ተጫወቱ፣ እኔ ውስጥ ስራ አለኝ። ሙላት፣ በል ወደ መጣሁበት ጉዳይ ልግባ። እሺ። መቼም ለአንተና ለቤተሰብህ ትልቅ ክብርና ፍቅር እንዳለኝ ታውቃለህ። ከአንተማ የሚቀርበኝ ማን አለ? ለምለም አሁን ሙሉ ሴት ሆናለች፣ የትዳር ጊዜዋም አሁን። ባለፈው ያረጋን ሀሳብ ነግሬሃል ነበር። አሁን ሽማግሌዎች ብሎ ሰብስቦን የሚቀጥለው ሳምንት መተን እጇን እንድንጠይቅ ቀጠሮ ይዘናል። እሺ። አስበህበት እንድትቆይ ብዬ ነው አሁን የመጣሁት። እንደምታውቀው አረጋ ትልቅ ከበሬታ ያለው በዛ ላይ የሞላው የተትረፈረፈው ሰው ነው። ሙላት ምን ነው ዝም አልክ? አንቺ ልጅ ወዴት ነው ጥድፍ ጥድፍ የምትዩ? ሰው ፈልጌ ነው አባባ። ተማሪ ካልሆንሽ መግባት አይቻልም። በቀለ ትምህርት ቤት ነኝ ብሎ መልእክት ትቶልኝ ነው። በቀለ የቱ? የማንቲ ጓደኛ። ላስጠራልሻ? ስምሽ ማን ነው? ብርቱካን። ማነህ የኔ ልጅ? በቀለን የማንቲን ጓደኛ አይተኸዋል? አዎ። ብርቱካን በር ላይ ትፈልግሃለች፣ ቶሎ ና በለው። እሺ። በዚህ ጠብቂው። እሺ። ለመሆኑ የት ነው የምትማሪው? አልማርም፣ የቤት ሰራተኛ ነኝ። ብትሆኝስ? የማታስ ቢሆን አትማሪም? ደግሞ ገና ልጅ ነሽ፣ መማር አለብሽ። እሱስ ልክ ነው። ይኸው በቀለ መጥቶልሻል። አመሰግናለሁ አባባ። አረ ምንም አይደል በቀለ። መጣሻት አይደል ብርቱካን? በይኔ ልሸኝሽ። ምን ሆነ ነው በርበሬውን ትምህርት ቤት ያመጣኸው? አንቺን ለማግኘት ነው። በልበርበሬውን ስጠኝና ልሂድበት። እንዲህ በቀላሉ አልሰጥሽም። እሸኝሽና ሳም አድርገሽኝ ትሄጃለሽ። አረ ዞር በል ደግሞ። ሳሚኝ ይላል አታፍርም? በዚህ በርበሬ ምን ያህል እንደተሰቃየው ታውቂያለሽ? እሱ በራሴ ያመጣኸው ጣጣ ነው። ይልቅ ስጠኝና ልሂድበት። እትዬ ስመኝ እየጠበቀችኝ ነው። አንቺ ግን ብትስሚ ትማሚያለሽ። ወይኔ ልሳምሽ። ልቀቀኝ። እንዲማ ልቀቀኝ። እንዴ ልብሰኝ ቀደድከው? ልቀቀኝ። ቆይ ለአሁን ያመለጥሽኝ። ደስታ፣ ጊዜ ካለሽ አንድ ነገር ላማክርሽ ፈልጌ ነበር። እሺ። ለምለም ስለ ጨነቀኝ ነው አንቺ ጋር የመጣሁት። ምን ነው? ምን ሆንሽ? ቤቴ የኔ ያልመስላለኝ፣ ሁሉም ነገር ተቀያየረብኝ። እናትሽ ካረፉ በኋላ ማለትሽ ነው? እሱ በዛ ላይ አባቴ ካገባ በኋላ ሁሉም ነገር ጨለመብኝ። እንደሚከብድሽ ይገባኛል ለምለም። ጥሩነሽ ቤት ውስጥ ሁሉንም ነገር ቀያየረችው። እኔ ደግሞ ነገር ሁሉ እንደ ድሮ እንዲመለስ ነው ፈልገው። በዚህ ዓመት ብዙ ነገር እንደተለዋወጠብሽ ይገባኛል። ግን እስኪ አንድ ጥያቄ ልጠይቅሽ። ይሄ ሁሉ ለውጥ ሲመጣ የተሻሻለ ምንም ነገር የለም? እሱማ አዎ፣ ቤት ውስጥ ስራ ስለምታግዘኝ ለጥናቴ ጊዜ አግኝቻለሁ። አየሽ፣ ለውጡ ጥሩ ነገሮችም አሉት ማለት ነው። አዎ፣ ወንድሞቼም ይወዷታል። ስለዚህ አንቺ ጥሩ ጥሩ ነገሩ ላይ ነው ማተኮር ያለብሽ። እሺ ለምለም። እሺ ሞክራለሁ። በይ አሁን ግቢና ቦታሽ ተቀመጭ፣ ክፍላችንን እንጀምር። በጣም ነው የማመሰግነው። እሺ ደስታ። ደህና ዋላችሁ ልጆች። ዛሬ የህይወት ቀውስ ከደረሰብን በኋላ በሰዎች ላይ ያለንን እምነት መልሶ ስለመገንባት እናወራለን። እሺ ደስታ። እሺ ሳራ። ምን ማለትሽ እንደሆነ በደንብ አልገባኝም። ለምሳሌ ባለፈው ዘውድ ያጋጠማትን ችግር አጫውተናለች። ከአባቷ ካፌ በማታ ወደ ቤቷ ስትሄድ መንገድ ላይ ተደፍራለች። ታስታውሳላችሁ? ከመደፈሯ በፊት የማትፈራ ሰው የምታምን ሰላምተኛ ሰው ነበረች። ከተደፈረች በኋላ ግን ፈሪ ሆነች። ከቤት መውጣት ተወች። ሁልጊዜ አደጋ ውስጥ ያለች መስሎ ይታያት ነበር። ለዓለም ያላት አመለካከት
ለሰው ያላት እይታ ተቀየረ። ግልጽ ነው ሳራ? ሳራ ከኔ ህይወት ጋር እያመሳሰልኩት እኮ ነው። እኔም ከማንም ወንድ ጋር ቢሆን ብቻዬን መገኘት እፈራለሁ። ከማንቲም ጋር ቢሆን እንዴ? ሳሩታ ማንቲም አሙቪ ማንቲ ምንም አድርጎኝ ሳይሆን ግን በቃ ውስጤ ይፈራል። ሳራ አንቺ አየለ ባደረሰብሽ ጥቃት ምክንያት ፈሪ መሆንሽ የሚያስገርም አይደል? ብቻዬንም መሆን ስለምፈራ ትምህርት ቤት ስመጣና ሲሄድ ወንድሜ ነው የሚያደርሰኝ። ወደሽ አይደለም። እነዚህን አዳዲስ ስጋቶች ያመጣብሽ የገጠመሽ የህይወት ቀውስ ነው። የተሰጣችሁን የቤት ስራ ታስታውሳላችሁ? አዎ ሲቸር ነው። እዩ ሴቶች በቀን ውስጥ ምን ምን ስራ እንደሚሰሩ መዝግባችሁኑ ነበር የተባለው። እና መዘገብ የቴን ስራ መመዝገብ ጀመረ። ስራዋ ብዙ ስለሆነ ሳግዛት አባቴ ሴት ስራ ውስጥ ምን ጥልቅ አረገ ብሎ ተቆጣ። ብዙ ሰዎች የቤት ውስጥ ስራ የሴት ስራ ነው ብለው ያምናሉ። እንዴት ይቸር? እሱማ የታወቀ ነገር አይደል እንዴ? ማን ያለው? እኔ ለምሳሌ ቤት ውስጥ ደስታን አግዛታል። ህይወትን ለመምራት መተጋገዝ አለብን። እኔም ሳድግ ሚስቴን ማገዝ እፈልጋለሁ። ጎበዝ ማለት ነው። ጥሩ ትዳር ይኖርሃል ማለት ነው። ማንቲ፣ ማንን ማግባት እንደምትፈልግ ልናገር? ዝም በል እባክህ። አልተቻልክም። እድሜ ልኬን የተጫወትኩት ገበጣ ዛሬ እንዲህ ያቅተኝ? ይህኔ እያታንልክ ነው። ንግቺ ባ ዳንኤል፣ ስትሸንፍ ታፍራለህ። ከፈለክ ነው እንደገና ንጩ። ደህና ዋላችሁ። ደህና ዋልሽ ለምለም። ነይ ከኛ ጋር ገበጣ ተጫወቺ። እኔንም አልቻሉኝም። ግንዲ አንተማ አትቻልም። እኔ አደለ ያሰለጠንኩ። ጥሩነሽ አብሬያችሁ ልጫወት? ምን ነው ጠየቅሽኝ? ከፈለግሽ ነይና ተጫዋች። እሺ አንዴ ከብቶቹን አስገብቼ እመጣ። ግድ የለም ገብሬ ያስገባቸዋል። እንደውም እንቺ ቁልፍ ስኳር አውጭና ሻይ እየጠጣን እንጫወታለን። እሺ። ሀሴት የሚሰማኝ ተስፈኛ ምሆነው ከእናንተ ሳውራ ስስቅ ስጫወት ነው። ሀሴት የሚሰማኝ ተስፈኛ ምሆነው ከእናንተ ሳውራ ስስቅ ስጫወት ነው። ከአንድ ብርቱ ሁለት መድኃኒቱ ሲሆን ያምራል እንዲ ነው ውበቱ። የውሏችን ሳቅና ጨዋታ በልባችን አለው ልዩ ቦታ። ላላ ሌሮራ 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 ላላ ሌሮራ ሌሮራ ሌሮራ። Let's go.